Assalamualaikum warahmatullahi wabarakatuh. ድና የተከበራችሁ የአቡ አማሪ ዩቲዩብ ተከታታዮች እንደምን አላችሁ? በያላችሁበት ሰላምና ጤና እመኝላችኋለሁ። ሰበር ዜና እየላችሁ መጥቻለሁ ማለት ነው። ዛሬ ያው አዲስ ደስ የሚል መረጃ እየላችሁ መጥቻለሁ። ትናንት በኢዱ ቀን ያያችሁት ጉዳይ አለ። በሱ ጉዳይ ላይ ደግሞ ዛሬ ያው አዲስ የሆነ መረጃ እየላችሁ መጥቻለሁ። ያው ደስ የሚል መረጃ ስለሆነ ይህን ደስ የሚል መረጃ ለእናንተም ላካፍላችሁ ብዬ ነው። ምንድነው የኢሳም ሀበሻዊ እህትና ባለቤቱ አዲስ የሆነ ቻናል ከፍተዋል ማለት ነው። ያው ቻናሉ ከተከፈተ ኦልሬዲ ሳምንት አካባቢ ሆነዋል እና ትናንት ከተለቀቀው ቪዲዮ ያው ከዛ አንጻር እንግዲህ ብዙ ሰዎች እየገቡ አበረታተዋታል ማለት ነው። ኦሬዲ ሰፖርት አድርገዋታል። በጣም ደስ ይላል። ያንን መረጃ ለእናንተ ላካፍላችሁ ነው መጣሁት ማለት ነው። ያው አዲስ ቻናል ከፍተዋል ማሻአላህ። በጣም ደስ በሚል ሁኔታ እንግዲህ ያ ቪዲዮ ከተለቀቀ በኋላ ትናንት ደግሞ ያው የነሱ ቻናል ተሰራይቶ ነበረ። እንግዲህ በ24 ሰዓት ውስጥ ወደ 17000 የሚሆን ተከታዮች ማፍራት ችለዋል ማለት ነው እና በጣም ደስ ይላል። ያው ሸር ላደረጋችሁ ኢትዮጵያዊነታችሁን እንግዲህ ላስመሰከራችሁ የኢትዮጵያዊነት ባህል ይህ መሆኑን ላሳያችሁ ሰዎች እንግዲህ ይህ ለእናንተ ምስጋና ይገባል ማለት ነው እና እዚህ ጋ በስክሪን እንደምትመለከቱት ማለት ነው ይህ የእነሱ የዩቲዩብ ቻናል ነው። ገብታችሁ እናንተም አበረታታቸው፣ ቤተሰብ አልሆናችሁ ቤተሰብ አድርጓቸው ማለት ነው። ስራቸውን እንግዲህ ጥሩ ጥሩ ስራዎችን ይለቃል ብለን እንጠብቃለን። ያው እንደዚህ አይነት ሰዎችን ማበረታታት እንግዲህ ባህላችንም ከባህላችንም አንጻር ይገባናል ማለት ነው። ስለዚህ ይህን ለማለት ነው የመጣሁት። አመሰግናለሁ። ለእኔም ቻናል አዲስ የሆናችሁ ይህ የእኔ የአቡ አማር የዩቱብ ቻናል ነው ማለት ነው። አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እጠይቃችኋለሁኝ። እስከዛው በያላችሁበት ሰላማችሁ ይብዛል።